ይስጥልኝ። እንደምን አደራችሁ? እንደምን ዋላችሁ? እንኳን አደረሳችሁ። ዛሬ ያው አዲሱ አመት ሶስት ቀናችን ላይ ነው ያለ ነው። ዛሬ ደግሞ ለመስራት ያሰብኩት ቀለል ያለ ቁርስ ለመስራት አስበን ነው። ለዛ ደግሞ የሚያስፈልገን አንድ አቮካዶ፣ አንድ ሎሚ፣ ያው ግማሹ ነው የምንጠቀመው ሎሚውን፣ አንድ ቃሪያና አንድ ቲማቲም፣ ግማሽ ሽንኩርት እንጠቀማለን እና የዳቦ ፍርፍር በአቮካዶ ነው ዛሬ ቀለል ያለ። ሰሞኑን በዶሮ በምናምን ስንበላ የነበረውን ዛሬ ደግሞ እስቲ ቀለል ያለ ቁርስ ለመስራት ነው። ተከታተሉ። ሽንኩርታችንን ከትፋለን፣ እንልጥና ሽንኩርቱንም ቲማቲሙንም ቃሪያውንም ከታትፌ ጨርሼ ተመልሼ እመጣለሁ። ሶስቱንም እንዲህ ከትፈለም። አሁን ደግሞ አቮካዶ ይቀረኛል።
cucumber. بزوم አይደለም ይሄ ከቆረጥነው በኋላ እናስቀምጣው በደንብ ፍን አድርገን ማስቀመጣለብን በላስቲክ ለምክንያቱም እንዳይበላሽብን ማለት ነው። ይሄ ላስቲክ እንዲያነሳው መጠኑ እንደምትሰሩት ነው ብዛትና ማነስ ምክንያቱም ብዙ ሆነ የምትሰሩ ያው በዛ ማለት ነው። አቮካዶ እንዳይጠቁርብን ሎሚ ያረግበትና ቁጭ አረጋለሁ ምክንያቱም ምን እስከማቁላላ እንዳይጠቁርብን። እዛውን ወደ አሰራሩ እንሄዳለን። መጥበሻዬን አግየዋለሁ። አሁን የአቮካዶ ኦይል ትንሽ አረጋለሁ። የአቮካዶ ባይሆንም ማንኛውም ኦይል ይሆናል። የግድ አቮካዶ ኦይል ብቻ አይደለም የሆነው፣ ማንኛውም ኦይል ይሆናል። ያ ቤት ውስጥ ያለነው ነገር መጠቀም እንችላለን። ሽንኩርትም ትንሽ አድርገን ያ የሚበቃንን። የግድ በብዛትም የለበትም፣ ያው እንደምንሰራው መጠን ነው። ባለን ቤት ውስጥ ባለን ነገር መስራት እንችላለን። እንደዚህ እያቁላለሁ ማለት እንጨምራለሁ። በርበሬ በጣም ትንሽ ነው የማደርገው። በርበሬ ያለው ግን እንዳለው የማያስታውቅ ማለት ነው። በጣም ትንሽ ጨው ጨው የሚበቃ ነው። ነገር ትንሽ ትንሽ ውሃ አረጋለሁ። ያው የምንሰራው መጠን ይወስነዋል። ብዙ ከሆነ የምንሰራው ያው ሽንኩርቱን ቲማቲሙንም ውሃውንም እናበዛለን ማለት ነው። ትንሽ ከሆነ ግን ትንሽ ነው። አሁን ቀስ እያለ ይበስላል ማለት ነው። ዳቦችን እንወስድና
በምንፈልገው ሳይዝ እንቆራርጣለን። ኩከምበሩ እንጨምራለን ትንሽ ሳት እንዲነካ። ብዙ አስፈልገውም ሳት። ሳት በጣም ቀንሻለሁ። ለአንድ ደቂቃ ያህል ኩከምበሩን አብሬ አብስየዋለሁ። አሁን ዳቦውን ጨምረን እናፈረፍረዋለን። እንደዚህ ሆኗል ማለት ነው። ለአንድ ደቂቃ ይበስላል። የቆራረጥነውን ዳቦ እንጨምራለን ማለት ነው። ባይፈርስብን ይመረጣል። ቀስ እያለን ገልበጥ ገልበጥ እናደርገዋለን። ከዛ ቃሪያችንን በጣም ያምራል ሲታይ። እንደዚህ ከቀላቀልን በኋላ መጨረሻ ላይ ነው አቮካዶን እንጨምራው። እንደምታዩት በጣም ያምራል። አሁን አቮካዶን እንጨምራለን። እዚህ ጋር ያዘጋጀሁት ቤቢ ስፒናች አለ። ትንሽ ካለን እንጨምራለን፣ ከሌለን ደግሞ ምንም ችግር የለም። ቢጋም ባይገባ ችግር ከሌለ ባለን ነገር እንሰራለን ማለት ነው። ዳግም እነዚህ ከቀላቀልን በኋላ አያችሁ እንዴት እንደሚያምር። አሁን መጨረሻው የአቮካዶ የሚገባበት ሰዓት ነው። መጨረሻ ላይ ትንሽ በቃ ማለት ነው። አሁን ሳህን ላይ እናደርገዋለን። ብዙ ቅባት አለዛም በጣም ነው የሚያምረው።
እንዳያችሁት ለጤና በጣም ጠቃሚ የሆኑ ነገሮች ናቸው የገባ እዚህ ላይ እና መጨረሻ ይህን ይመስላል ማለት ነው። ይበላል ማለት ነው። በጣም ነው የሚያምረው። ለምንድን ነው የሚጨልመው? እስቲ ቀመስ ይቀመስ ይቀመስ። ባይበላም ዝም ብሎ ሲታይ ራሱ በቂ ነው። በጣም ነው የሚያምረው በእውነቱ። በጣም ይጣፍጣል። በጣም ይጣፍጣል። እናንተ ሞክሩ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። ቪዲዮን ከወደዳችሁት ላይክ አድርጉ። መልካም ጊዜ ይሁን። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ባይ። ሰብስክራይብ፣ ሼር